በስመ አብ ወመንፈስ ቅዱስ ሲያዞር አንቺ ርቀቱ እስስ ዛለኝ የድሮ ልጅነት በኢየሱስ ያንን ስንጮህ እዚህ ጋር ያስተጋባ ነበር እንላከው ይሄን ሲያስፈራ እስቲ ኢየሱስ ቆይ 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 አሁን አትልበል መቅረጽ ይችላል ርቀቱም ትችላላችሁ ቀረጹ አይ ቆይ አሁንም ያውነሽ ነው ተለወጠ ነገር የለም ወሬ ወሬ አለብሽ بس لقد نعطى ماذا تفعلين هذا هو هذا هو هذا باي كوبس هذا هو هذا هو هذا هو هذا واوطه كزي ياوطان بفيت بتاع من نتجاوت نبره نراجعلن كزي غلاچنن كن ياو زاو طلقتون ايتوا شاور نبره ننس كالست كاميرا يازو طلقتون يازو كالكاكا يتيه اي ياو چلما نو دمو يغبالا اي غبا اي تايب لايت منام يفلكا اه بتام رق نو ايش سو غبتن كو اتو اقال كزي جيتا بونت ታሪ ታቃለሽ ታሪክ የሆነች ሴትዮ ገብታ ነበር እዚህ ገደል ውስጥ አ ምን አለ ተሳስተ አግሮ ገብታ ተወረወርት ገብታ ግን ወጣች የሆነ ከስር የሆነ ቃ ነበር መሰለኝ እዛ ላይ ቁጭ ብላ ነው የተገኘችው አላምንሽ ተረፈሽ ከዚህ ወጣ አው ምንም አላለችም መትረፋን ማመን ወራሽ ተነግረኝ ታሪክ ኮንስ ምትነግረኝ ነው ማላቀም ታሪኩን እና ገብታ ታሪ ምን አምጪው ነው ከደኝ እሺ ني غير منو غنانتي كان يوت الصوره صوتي لا